ቦሌ ነው ሄራ ነው ከተማ ውስጥ ነው የምሰራ። ስራ የግል ስራ ነው የምሰራ። ምግብ ቤትም አለ፣ ሱቅም አለ፣ ብዙ ንብረት አለኝ። ያው የወጣሁት ወድጄ ሳይሆን ተገድጄ ነው የወጣሁት። የወጣሁበት ምክንያት ተገድጄ ነው። አብረን የምንበላቸው፣ አብረን የምንበላ፣ አብረን የምንጠጣ፣ አብረን ሶላት የምንሰግድባቸው ሰዎች ናቸው የተቀየሩብን። መጀመሪያ የተባለው አማራ አማራ ነው የምንጠርሰው። አድያ ደቡብ ክልል አሉ፣ አድያ፣ ከምባታ፣ ወላይታ እያንዳንዱ ጠርቶ ደቡብ ክልልን አንነካም ከኛ ጋር ናቸው ነበር ሲሉ ነበሩ። የዛሬ ዓመት ከመሆኑም ጀምሮ ማለት ነው። በነዚ ነ ስንዘናጋ ቆየ ነው። አንሸወድም ነበረ። ያው በማመን ነው የተሸወደ ነው። በዚሁ ላይ በቀረ በመሸወድ ነው። ለምንድነው የእኛ ናቸው በሚል ከዛ አማራን አፈናቅለው ያፈናቀል ሰው ካፈናቀሉ በኋላ የገደሉትን ደግሞ ከገደሉ በኋላ ነው ወደ ሌላ ወደ ደቡብ ክልል ዞሩት።